በኢትዮጵያ ብቸኛ የሆነው መንግስታዊ ያልሆነው የልብ ማዕከል በኢትዮጵያ በልብ ህመም የተጠቁ ህፃናትና አዋቂዎችን ማከም ከጀመረ 10 አመታት ተቆጥሯል። በማዕከሉ የምትገኘው የ11 አመቷ ላሊ ባይሳ የልብ በር ወይንም ቫልቭ የመተካት ቀዶ ህክምና ተሰርቶላታል። ከሙገር ልጃቸውን ይዘው የመጡት የላሊ እናት ወይዘሮ ጠጄ ባጫ አይኖቻቸው ከልጃቸው ላይ ይንከራተታል። ወይዘሮ ጠጄ በልጃቸው ህመም ያዘነው ልባቸው ህክምና በማግኘቷ አሁን ላይ ተስፋን ሰንቋል። ጋላ መጠሪ ይደርብ አፉራ ኩታደ እንደቼ እንደምቱ ከታመመች ጥር ላይ 2 አመት አለፋት። ራሷን ችላ መንቀሳቀስም ሆነ ምግብ መመገብ አትችልም። ልጄን ለማሳከብ ገንዘብ የለኝም። ልጄን በአቅራቢያዬ ያለ ሐኪም ቤት እንኳን ለመውሰድ ለመጓጓዣ ሳይቀር ከጎረቤት ተበድሬ ነው የምወስዳት። ሐኪም ቤቶቹ ካቅማቸው በላይ በመሆኑ ወደዚህ ጽፈውልኝ ልጄ እዚህ በነጻ ታከመች። አሁን ላይ ትድንልኛለች ብዬ ተስፋ አድርጌያለሁ። በልብ ማዕከል በኢትዮጵያ የህፃናትና የአዋቂዎች የልብ ቀዶ ህክምና ስፔሻሊስት የሆኑት ዶክተር ሺቢቆም ታምራት ደግሞ የ11 አመቷን ታዳጊ የቀዶ ህክምና የሰሩት ናቸው። ያደረግነውም ቀዶ ህክምና የልብ በር መተካት ይባላል። በቀዶ ህክምናው ጊዜ የግራ አንደኛው ልቡ በጣም ተጎድቶ ነበርና መጠገን ከሚቻልበት ደረጃ ያለፈ ስለነበረ እናም ደግሞ እድሜዋን እንዲሁም ጾታዋም ሴት ስለሆነ ይሄንን ነገር በማገናዘብ ስጋ መሰል የሚባለውን የልብ በር መተካት ቀዶ ተገንላታል ማለት ነው። ጀግት ሳካ ነበር። ነገር ግን ዶክተር ሺቢቆም ማዕከሉ እንደ ላሊ ባይሳላሉ ለበርካታ ህሙማን እፎይታን መስጠት ሲችል ብቁ ባለሙያዎች ይያሉ ለህክምናው በሚያስፈልጉ በተለይም በአላቂቃዎችና በመድኃኒት እጥረት እንደ ልቡ መስራት እንዳይችል መሆኑን ይናገራሉ። በጣም የሚያስደስተው ነገር ሙሉ ቡድን አለ። አስፈላጊ ሆነ በእውቀትም በክህሎትም የደረጀ ቡድን እዚህ ማዕከል ውስጥ ይገኛል። የምንሰጣቸው ህክምናዎች በነጻ ናቸው። መጀመሪያ ደረጃ ቀዶ ህክምና የምንመርጣቸው ሰዎች ያለችን እቃ ትበቃለች ወይ? ዛሬ የሚያሰራን ህመምተኛ ይበቃናል ወይ ብለን ወሰንን ነው። ካልሆነ ያንን ህመምተኛ መውሰድ አንችልም ማለት ነው። ያንንም እናደርገው ግን ምንድነው በሳምንት አንድና ሁለት ህመምተኛ ሰርተን ያለውን ኢትዮጵያ ውስጥ ያለውን የልብ ህሙማን ቀዶ ህክምና ያስፈልጋቸውን ችግር እንቀርፋለን ማለት አይደለም። በዚህ ሂደታችን እጅግ በጣም ብዙ አመታት ሊፈጅብን ነው ማለት ነው። የልብ ማዕከል በኢትዮጵያ በ10 አመታት ጊዜው ከ4600 እስከ 4800 ለሚሆኑ ታካሚዎች በነጻ አገልግሎት ሲሰጥ የቆየ ሲሆን ይህ አገልግሎት በገንዘብ ሲተመን ከ1.6 እስከ 1.8 ቢሊዮን ዶላር ይገመታል። የልብ ማዕከል በኢትዮጵያ ሜዲካል ዳይሬክተርና የልብ ህክምና ስፔሻሊስት የሆኑት ዶክተር ሄለን በፈቃዱ ተቋሙ ከህንጻ ኪራይ የሚያገኘው አነስተኛ የሆነ ገቢ ያለው በመሆኑ መንግስት ያሉበትን ችግሮች ልብ ብሎ በቋሚነት ካልደገፈው ዘላቂነቱ ጥያቄ ውስጥ መውደቁን ነው የሚያሳስቡ። ለተቋሙ አሁን ባያችሁት ካፓሲቲ ቅለት በለት ሰርጀሪ እንዳይሰራ እነስ በለት አገልግሎቱን ከሰኞ እስከ አርብ እንዳይሰጥ ከሰኞ እስከ እሁድ እንዳይሰጥ የሚያደርገው እንደማንኛውም ሆስፒታል ፍተኛ ችግር ብለምናወራቸው አንድ ያላቂቃዎች ኮንሱመብልስ በዋጋ በጣም ከፍተኛ መሆንና ራሱን ችሎ እነዛን ኮንሱመብልስ ከውጭ ማስመጣት አለመቻል፣ ሁለተኛው ደግሞ አስተዳደርና ውስጣዊ ወጪዎችን ለመሸፈን ቋሚ የገቢ ምንጭ አለመኖር። ይሄ የተሻለ ካርዲያክ ኬር በመስጠት ዘለቄታዊነቱን ይፈታተናሉ። ሜዲካል ዳይሬክተሯ የተቋሙን ህልውና በዘላቂነት ለማስቀጠል በጥናት ላይ የተመሰረተ ፈጣን ምላሽ እንደሚሻ አስገንዝበዋል።